ልጆቼ እናትም አባትም ሆኜ ነው ያሳደግኳችሁ። አደራዬን ተቀብላችሁ ነፍሴ እንደምታስደስቷት እርግጠኛ ነኝ። የአደራ ቃሌን ተቀበል። ሁለታችሁ እንዳትለያዩ አደራ አደራ እላችኋለሁ። ሁለተኛው አደራ የኔ ወርቅን እንዳይከፋው ተንከባከባችሁ አሳድጉት፣ የአደራ ልጃችሁ ነው። ሶስተኛ ሁላችሁም ከዚህ ቤት እንዳትወጡ፣ ትዳር ይዛችሁ ዘራችሁን ተክታችሁ ቃሌን እንደምትፈጽሙ አታይንም ብላችሁ ቃሌን ሳትፈጽሙ ብትቀሩ ነፍሴ ራሴን ላስተዋውቃችሁ። ታዬ ይባላለሁ። ታናሽ ነኝ። ይሄ ደግሞ ታላቅ ወንድሜ ነው። ስሙ ታምራት ይባላል። በጣም ነው የምንዋደደው። ፈጽሞ አንለያይም። አባታችን ልጅ እያለ ነበር የሞተው። እናታችን እናትም አባትም ሆና ነው ያሳደገችን። የእናታችንን ሀዘን ያስረሳን ወርቁ ነው። ስለ ወርቁ በኋላ ነግራችኋለሁ። በእናታችን ሀዘን እኔም ወንድሜም በጣም ተጎድተን ነበረ። በቃ ወርቁ በመኖሩ የደሳ ነው። ስለ ወርቁ ነግራችኋለሁ ብያል ነበረ። ልክ እንደ እህታችን ከምናያት የቤት ሰራተኛችን የተወለደ ልጅ ነው። እናታችን ደግሞ ከኛ በላይ አርጋ ነው ያሳደገችው። በጣም ነው የምንወደው። እናቴ ስትጠራው የኔ ወርቅ ብላ ነበረ የምትጠራው። 6 ዓመቱ ነው። በቃ ሳቅ ጨዋታ የሁል ጊዜ ልምዳችን ነው። እኔና ወንድሜ ወርቁን ለመንከባከብ ሁሌ እንደተጣላን ነው። ወርቁ ግን በጣም አስተዋይ ስለሆነ በጣም ነው የሚዳኝ። ብቻ በጣም ደስ የሚል ህይወት ነው የምንኖረው። ታውቃላችሁ፣ በቃ ቤታችን የሚደምቀው ወርቁ ሲመጣ ነው። ወርቁ ከሌለ ቤታችን ጨለማ ነው። የኛም ቤት ያለ ወርቁ አንድ ደቂቃ ማሰብ አይቻልም። ወርቁ እወድሃለሁ። የሱን እኔ አላቀም። እኔ ግን የሳቅሁት ለመሰለ ግጥምህን ገና ስትጀምረው ቤት እንደማይመታ ስላወቅኩ ነው። እኔ ደግሞ ለእናንተ እልህ ቤት አስቀጠቅጠዋል። አደራን የቀበሌ ቤት መት እኛንም እንዳታስደበድበን። እሺ፣ አንተ ደግሞ ምንድን መስቅ? እኔ ግጥም እንደዚህ ቤት ሲመጣ እንደ ጥይት እያነጣጠረ አይቼ አላቀም። እውነት አንተ እሳት የሆንክ ገጣሚ ነህ። አመሰግናለሁ። አንተ ትልቅ ሰው ነህ። ከዚህ በፊት ግን ገጥመህ ታውቃለህ? አይ ቀለል ያሉ ግጥሞች ገጥሜ አውቃለሁ፣ ግን እንዳንተ እሳት ገጣሚ አይደለሁ። ያንተ እኮ ለየት ያለ ግጥም ነው። አረ ወይኔ፣ አንተ በትክክል እንኳን እግርህን ገጥመህ መሄድ ሳትችል እንደ ግጥም መዝገብ። አረ ግጥም ተዋረደ። ዝም በል አንተ፣ ራስህን እግርህን ማገጥ። እንደዛ በልልኝ። አሁን ወደ ግጥሜ አልፋለሁ። እንዴ የቅድሙማ የግጥሜ ርዕስ ነበር። ያ ሁሉ ርዕስ ነው? አዎ። አረ በቃ በቃ፣ ደስ ይላል። እኛም ወደ መኝታ ቤታችን እንገባለን። ቻው። በል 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 በል። ቻው ቻው ቻው። ንቃ! ምን ተፈጠረ? ንቃሽ! ምን ልቻሉ ነገር?
أنت ትናንት እንደውም የገጠምኩ ግጥም ቤት መጥቶ መጣኩ ግጥም ልታሰማኝ ነው ሰከስከኝ ከዚህ ግፈ ላሰማ እንዴ አረ ወይኔ አረ በእናት አንተ ልጅ ተዋርፈተኛ ሂድ በእናት ሂድ ሂድተኛ ይቅርታ እሺ ስለቀሰቀስኩ ይቅርታ በቃ ይቅርታ ይሄ እሺ ዘንጠሻል አሁን ይኸውልሽ ዘንጠሻል አንተ ይሄ ለሊት በደረቀ ለሊት 9 ሰዓት ቀስቅሰኝ ግጥሞች ቤት መጥቶልኝ አላለኝ መሰለ እና ምን አልከው አረ ምን ልዋለ የምለው ራሱ ነው የጠፋብኝም አንተን ቀስቅሶ ጥያቄ ነው የጠየቀ እኔን እኮ እንዳሻንጉሊቱ ነው የተጫወተብኝ ጢባ ጢብኝ ይቅርታ አባቶች ስለቀሰቀስኳችሁ ሁለተኛ ይሄን ቃል እንዳደግነው ለሊት ራሱ 10 ይቅርታ ይቅርታ ይያለኝ ነበር ታቃል? መች? ቆይ ግን አንተን በዛ ሰዓት ምንድነው የሚቀሰቀሰ? አንተ እኮ ተማሪ ነህ። እንዴ ጧት እንደምትነሳ ታቀም? እንዴ? አይደብራችሁም እንዴ? እኔ እኮ ፈልጌ አይደለም እነሳው። ማታ ማታ እየመጡ እየቀሰቀሱኝ ነው። ቃን ገጥሚያቸው ቤት ያልመጡ ግድሞቼ ለሊት ለሊት እየመጡ ቤት መተናል ቤት መተናል ይያሉ። እነዚህ ማደሪያ ሌላቸው ግጥሞች እኮ አስቸጋሩ። እኛንም እንደዚህ በሌሊት እንቅልፍ አሳጡ። እና እስከ መቼ ነው እንደዚህ የምንቀጥለው? ኮንዶሚኒየም እስከሚደርሳችሁ። ምን እንደምትላው ከበደው ልጅቻ። ቶልበል በቃ ወተት እንደ ቶልበል ቶልበል ያንተ ጠጣ ነግሬ ያለው። በቃ ያንተ ማፍቀር ካክስቴ ጭቅጭቅ ካላደነኝ ምኑ ላይ ነው ጥቅሙ ታዲያ? ትጂ ተረጋጊ። ሁሉም ነገር እኮ ሳይገባኝ ቀርቶ አይደለም። ተረጋጊ ይገባኛል አውቃለሁ ምናምን አትበለኝ። እኔ እኮ ንጋባ ይያልኩ ምጨቀጭቅ ስለምወድ ስለማፈቅር ነው እንጂ ካንተ የተለየ ጥቅም ፈልጌ አይደለም። ባትነግሪኝ እንኳን አውቃለሁ እኔም በጣም ነው ማፈቅርሽ። ታዲያ ለምን ምታፈቅረኝ ከሆነ ንጋባ ስለ ለምን ትሸሻለህ? ሁሌ ንጋባ ስለ ያ ወድቁ ነው ወርቁ የሚባል ልጅ ነው ምክንያትህ። እኔ የምለው የደበከኝ ነገር አለ እንዴ? ነው ወይስ ልጅ ልጅህ ነው? ንገረኝ ግድግላህ። ይኸውልሽ ይሄን ነገር እኮ በተደጋጋሚ ነው የነገርኩሽ። ወርቁ ልጅ አይደለም ብለሻል። ታዲያ ለምንድነው ሁሌ ትዳር ሲባል እሱ ልጅ ምክንያት የሚሆነው? ወርቁ በዚህ ልጅ ላይ ብናገባ ብቸኝነት ይሰማዋል። እሱ ሁሌ ነው የምትነግረኝ። ወደ ገደለው ግባ። ከዚያ ያ እናታችን አደረበላን ማለት ነው። እሱን የፈራን እኛ። ስለዚህ ከትዳር እሱን ነው የምታስበልጡት ማለት ነው። እሱ አድጎ አግብቶ ከዚህ ቤት እስኪወጣ ድረስ አንተም ወንድምህም አታገቡም ማለት ነው። እንደዛ አይደል? እና ቆይ እስከመቼ ነው ታዲያ ንጋባ ንጋባ ያልኩም ጨቀጭቀ? ትንሽ ጊዜ ስጪ። ጊዜ?
እስከ ዛሬ የሰጠው ጊዜ ራሱ በጣም ብዙ ነው። ከዚህ በኋላ ላንተ ምን ጊዜ ይለኝም? እሺ ያውነት ግን እኔ እንደማፈቅር ታፈቅረኛለህ? ቆይ ምንድነው የምታወሪው? እንዴት እንደማፈቅርሽ እንዴት እንደምወድሽ ያውቅሽ እንዴት እንደዚህ አይነት ጥያቄ ትጠይቂኛለሽ? አይመስለኝም ታዬ። ይሄው ስንት ጊዜ ሆነኝ ለአንተ ስል ቤተሰቦቼን ከተውኳቸው። እባክህ አብረን እንኑር ብዬ ስለምን ያንን ህፃን ልጅ ምክንያት እያደረክ ትገፋኛለህ? ብትወደኝ ኖሮማ በጭራሽ እንደዚህ አታደርግም ነበር። ይኸውልሽ ወርቁ የእናታችን አደራ ነው። በቃ ወርቁን ሳታሳድጉ እንዳታገቡ ብላን ቃል አስገብታናለች። በቃ ለዛ ነው። ያው ስንት ጊዜ ሆነኝ ቤት ተከራይተን እንውጣ ብዬ ከነገርኩህ። እሱማ በጭራሽ አይሆንም። አንተና ወንድምህም ተለያይታችሁ እንዳትኖሩ ብላ ቃል አስገብታናለች። በቃ እኛ እዚሁ ቤት ውስጥ ነው መኖር ያለብን። ከወንድሜ ጋር መለያየት የለብንም። እሺ፣ አንተ አንዴ እናትህን አደራ ስጠብቅ፣ አንዴ ያንን ህፃን ልጅ ስጠብቅ የኔ እድሜ ማለፍ አለበት? እስቲ ንገረኝ፣ ይለፍ፣ ቆሜ ልቅርልህ? ምን መሰለሽ፣ በቃ ትንሽ ጊዜ ብቻ ስጭኝ እባክሽ። ከዚህ በኋላ እኔ አልጨቃጨቀ የራሴን ውሳኔ ወስናለሁ። የዛኔ በደንብ ይገባል። እሺ፣ ደህና ሁን። የትም ታሚ፣ ምንም ነገር ሳልነግር ከፊቴ ላይ አንብበ ችግሬን ትጠይቀኛለህ። ዛሬ ግን ፊቴ ልክ አይደለም። ቆይ ምን ሆነሃል? እኔም አንተም በአንድ ጉዳይ ላይ እየተጨነቅን ነው፣ ግን ተደባቅናል። እንዴ? ማለት የምን ጭንቀት ነው የምታወራው? እያወቅህ እንዳላወቅህ ፊትህ እኮ ይናገራል። ቆይ መናገር የምትፈልገውን ነገር ለምን አትናገርም? እስከ ዛሬ ተደባቀናል፣ ዛሬ ግን በግልጽ ማውራት አለብን። ቆይ ለምንድን ነው ዳርዳር የምትለው? መናገር የፈለግከውን ነገር ተናገር። የትም እንጋባ ብለህ እንደምታስጨንቅ አውቃለሁ። ለወርቁ ስትል የትዳር ጥያቄ እንዳልተቀበልከ አውቃለሁ። እባክሽ ውዴ። ልክ ነህ። ለካ ሁለታችንም በተመሳሳይ ነገር ነው የምንጨነቀው። እኔም የወርቁ ነገር አስጨንቆኛል፣ ቲጂንም ማጣት ደግሞ አስጨንቆኛል። አንድ ነገር ላይ መወሰን አለብን። በቃ አይሻልም? ትንሽ አሰብ አድርገን እንወስናለን። በቃ ሰዓት ደርሷል፣ ሂጅ ላምጣ ወርቁን። እየገባ ነው አይደል? አሁን ጥያቄ ጠይቃለሁ። በገ አረፍተ ነገር ትሰራለህ? ግጥም? እሱን ተውና ሌላ ገጠመ? እሱም አይሆንም፣ ሌላ ገጣሚ። አንተ ያማህል እንዴ? በቃ ከግጥም ቤት ውጣ። እንዴ ልውጣ? እንዴ ማን አስገባ መጀመሪያ? እኔ እኮ ፈልጌ አይደለሁ እራሴ አይደለም እኮ የገባሁት። እና ማን ያስገባ? ግጥም ጠርታ ነው። አረ እባክህ፣ ግጥም ጠርታ ነው የገባው? ትሰማኛለህ? ከዛሬ ቀን ጀምረክ ይሄ ግጥም ግጥም የምትለውን ነገር ታቆምና ትምህርት ላይ ትኩረት ታደርጋለህ። ተግባባል? በላና አዳምጠኝ።
ወዴት ሄድክ? አንተ ግጥም መጥቶልኝ እኮ ነው። ቆይ እስቲ ሌላ ወለቀት አታንብልን አንሰማማና እንዴ? አዎ መረረ። በቃ ነኝ ተግጠ። ታው ታው ስሙ ይሻላችኋል። ታው እንዴ? ባንሰማ ምን ልታመጣ ነው? እሺ ምን ደማመጣማ በኋላ ስተኙ ታይታላችሁ። አረን ሰማለን። ግባ ደሞ ልቀሰቀሰን ህልም ነው መቼ እኮ። ግባ ግባ። እሺ ባሰሙኝ ኖሮ እንተያያስ ነበር። አሁን ወደ ግጥሜ ልግባ። የግጥሜ ርዕስ ወደ ግጥሜ ግባ እንጂ ደ ለምንድን ማለው? እሺ የግጥሜ ርዕስ ክፍል 2 በኋላ ስተኙ ይቀጥላል። ትምህርት ቤት ደውለውልኝ ቢሮ ሄጄ ነበር። ከዛ ምን አሉ? ይህ ልጅ ትምህርቱን ትቶ ግጥም ግጥም እያለ ነው እና ከራሱ አልፎ ደግሞ ሌሎችንም ተማሪዎችን እያስቸገረ ነው ብለውኛል። ኧረ እኔ ግጥም ጻፉ አላልኩም፣ ግጥምን ስሙን ያልኩት። ቆይ ግን አንተ ይሄ ነገር ምን አይነት ልክፍት ነው እንደዚህ ግጥም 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 የሚያሰኝ? ቆይ ሰይጣን ነው እንዴ ለከፈ? አረ እኔ ሰይጣን አልለከፈኝም። እሺ እኔ ግጥም ነው የለከፈኝ። ምን አንተም ብቻ ይለከፋል፣ እኛንም አስለከፍከን እኮ። እኔም እኮ አውቄው ነበር። ምኑን ነው ያወቀው ደግሞ? ገና ስወለድ ትምህርት እንደማይሆነኝ ነው። ትሰማለህ? እስካሁን ሳኩል። ከዚህ በኋላ ግን የመጨረሻ ማስጠንቀቂያ ነው። አርፈ ትምህርት የምትማር ከሆነ ትማራለህ። እኔ እንደዚህ አይነት ቀልድ አይመቸኝም። በትምህርት እንዳቀልድ በልተነሳው ነው። ወደ ጥናት ተነስ። ሰማይ ላይ እውነቱን ትምህርት ላይ ቀልድ ያለ። እሺ እሺ እሺ። አሁን ወደ ጥናት ሂጅ። አጥና ሄደ።
أني أرام زناش؟ أو زناش من نو هاي هاي كسنت عمت باركيت مداش لا يساكالين عربا غري جينبر كمت أو غنا مسكانين أمكوان دنا مداش هذا من المرداش أنا أنت أتي جمنا فقات شنال ولا شن من نو أتاس قباني ناكي فيك زناش አንቺ ወርቁን ወልደሽ ገና 15 ቀን ሳይሞላው ነው ጥለሽ ሄድሽ እናታችን ከመማ ጋር እየታገለች አፈር በልተን ያሳደገችው አሁን መተሽ ልጅን ስቲ ትንሽ አይከብድሽም አይከብደኝ አቅሜ በላይ ሆነ ችግር ስለአጋጣመኝ ነው እንጂ 9 ወር ሙሉ አርግሽ አመጪ ወልጅዋል እናታችን ደግሞ ከልጆቿ በላይ ተንከባክባ ስለሰደገችው እናታችንን አመስግኛት እኔ ቆላ መሰገንም አላልኩ እትዬ ለኔም ቢሆንን እንደ እናቴ ናቸው በማሞታቸው በጣም ያዘንኩት ግን ደግሞ ለልጁ እኔ እናቱ ነኝ በፈጠረሽ በምትወጁ ነገር ይጀሻለሁ ይሄን ነገር ወርቁ ማወቅ የለበትም አንቺ እናቱ መሆንሽ ማወቅ የለበትም አዎ እናታችን ወላጅ እናቱ እንደሆነች ነው የሚያውቀው ለምን ለምንድነው በውሸት የሚያድከው እኔ እናቱ እንደሆንኩ ማወቅ አለበት አንቺ ሴት ምንድነው ፍላጎትሽ ፍላጎት ልጅ እኔ እናቱ እንደሆንኩ ማሳወቅ ቀጥሎ ደግሞ ቀጥሎ ምን ልትዩ እስኪ ንገሪኝ ምን ልትዩ ንገሪና ቀጥሎ ግዜ ልስጣችሁ አስቡበት እንጂ ወርቁ ይሄን ማወቅ የለበት ይሄንን ካወቀ እኛን ይጣላናል በፍጹም ማወቅ የለበት አወቀ ማለት ደግሞ ለኛ ያለው ስሜት በጣም ቀንሳ እሱ የለም ማለት ደግሞ ይሄ ቤት በቀኑ ጨለማ ነው ማለት ታዲያ ምን ተሻለ በቃ የሆነ ነገር ማረክ እጅ ሴት እዚህ ግቢ እንዳደርስ በቃ ማባረር ወይ መደብደብ ወይ በቃ ከዚህ ማረክ እንደዛ መሆን አይችልም እቺ ሴት እኮ በህግ በጠይቀን እስከ ጭራሽ ነው ልትወስደው ትችላለች እና ታዲያ ምን ይሻላል እናንተ ምን ሆናችሁ ነው ለምቦጫችሁን የጣላችሁት አረ ማን አንሰው አንሰው እስቲ አረ አንሰው ፊትህን አፈልገውም እንዴ አንተ ደግሞ ፊትህን በጫካ ማሶረር ሳንስ ጭራሽ ተጠሎ አለ አንተ ካላነሳ ማንንም ያነሰው ምን ፍት ዘመዳችን እኔ እኮ የሩቅ ዘመዳችሁ አይደለሁ እኔ የቅርብ ዘመዴ ነሽ
አይ እኔ አንተ እናት ነኝ። አረ ባክሽ ትንሽ ልጅ ማስየሽ ልፎግሪ። እኔ ነኝ ወለድኩ። ትክክለኛ እናት እኔ ነኝ። እሺ እናቴ ሞታለች። እነሱ ዋሽተው ጋል። እሺ እኔ ነኝ ትክክለኛ እናት። ና ይጅክት። አረ አረ ለጋንቲ ለጋ አንቺ ያለሽ ምን ሰላም አለ? ደስታችንን እየነጠቅሽ የተረከምሽ። እኔ ሰላማችሁ ልነጥቅ አይደለም የመጣሁት። ከዚህ በላይ ምን ልነጥቅ እንደፈልግሽ? አስቡበት ብያችሁ ነበር። አስባችሁበት? ምንም ያሰብነው ነገር የለም። ምንም አናስብም። በወርቁ ጉዳይ ምንም ማሰብ አልቻልንም። ጥሩ። እናንተ ማሰብና መወሰን ካልቻላችሁ እኔ ወስንላችኋለሁ። ምንድን ነው የምትወስኝ? የወርቁ ትክክለኛ እናት እኔ መሆኔን ዛሬ ነገ ሳልል እነግረዋለሁ። ምን እያልሽ ነው? እናታችን ሞታለች አታይኝም ብለሽ ነው የምታሳዝኛት እንደዚህ? የወርቁ ትክክለኛ እናት እኔ ነኝ ማለቴ ነው የሚያሳዝነው? በይ ዝም በይ። እናቴ እንዴት እንዳሳደገችው ታውቂያለሽ? አንቺ ጥለሽው የሄድሽው ልጅ ተሰቃይታ እያመማን ያሳደገችው ለምን አታይንም ታውቂያለሽ? እንዲሁም ደግመሽ እየቀበርሻት ነው። እሺ እሷም ብቻ አይደለም የገደልሻት እኛንም ነው እኛንም ጭምር እየገደልሽ ነው። ቆይ እናንተ ግን አታስቡም እንዴ? ነገ እኮ ይሄ ልጅ ያድጋል። ሲያድግ የእናንተ ትክክለኛ ወንድም አለመሆኑን ሲያውቅ በጣም ነው የሚጎዳው። አስቡ እንጂ። አናስብም። ምናስበው ነገር የለም። አንቺ ብቻ እኛን ተይኝ ነው የምንልሽ። እኛስ አናሳዝንሽም? እኛ እኮ የእናታችንን ሀዘን የረሳ ነው በወርቁ ነው። የእኛ ደስታ እሱ ነው። እናሳዝንሽ እንጂ ተይ። ይሄ ልጅ እናትህ ነኝ ብለሽ ስለነገርሽው ብቻ እናትነትሽ የሚቀበል ነው የሚመስል? ፈጽሞ አይቀበል በጭራሽ። ይኸውልህ መጀመሪያ እንንገረው፣ ከዛ እኔ ትክክለኛ እናቱ እንደሆንኩ ሲያውቅ የሚለውን እንሰማለን። እባክህ አስብበት። አይደለሽም። እናቴ እማዬ ነች። አንቺን አልፈልግሽም። እማዬ አሳደገች እንጂ አልወለደች። እውነቷን ነው። እናቴ እሷ ነች። ንገሩት እንጂ ለምን ዝም ትላላችሁ? አሁን እኮ እውነቱን አውቋል። ወርቁ፣ አዎ ወላጅ እናቴ እሷ ነች። ግን ወለደች እንጂ አላሳደገችም። ጥላ ነው የጠፋችው። በቃ እኔ ወንድማችሁ አይደለሁም ማለት ነው? ወንድማችን ነው። ልቀቀኝ። አየሽ፣ ፍላጎትሽ ይሄ ነበር። እንዴት እንዳዘን አየሽ አይደል? ሁሉም ነገር በሂደት ይስተካከላል። ፍላጎትሽ እናትነትሽን እንዲያውቅ ነበር አይደል? አውቋል። ከአሁን በኋላ እንዳደርሽብን እባክሽ እባክሽ እንዳታስበው እንዳታስበው። እሺ Thank you.
ወርቅዬ እቺ ሴት አትመለት አንተ ለኛ ወንድማችን ብቻ አይደለህ ሁሉ ነገራችን እነቱን ነው ወርቅዬ ማታ እንቅልፋችንን ሳንተኛ ነው ያደርነው አንተ እኮ ካላሳከን ማን ያስቀናል እ ያቺ ሴት ይው ምትልን አትስማ በቃኛ ምን ልን ስማሽ እንደ ድሮ ግጥማን በብልን ደንስልን ተጫወት ካልሆነ ግን እኛ ምጀብረናል እባክህ እኔም እኮ ወዳቸዋለሁ እናንተ ወንድሞቼ ካልሆናችሁ ይደብረኛል አንዴ አንተ ማለኛ ወንድማችንና ያው ወርቃች እ ለዚህ አሁን ወደ ጫወታ እ እናትነትሽን አሳወቅሽ አትምጭ ብለንሽ ነበር እንዴ ለምን እንደሆነ ተመጨው አለም አምጣት ለኔ በጣም ከባድ ነው ተሰሚያለሽ እኛ ወርቁን ለማሳደግ ብዙ ዋጋ ከፍለናል ሁለታችንም የምንወዳቸው ሴቶችን ትተን ነው ተለያይተን ነው የኖርን ያለነው ይሄንን ያደረግነው ለወርቁ ስንል ነው እሺ እውልሽ ወርቁ ወንድማችን ብቻ አይደል የእናታችን ማደራ ነው የእናታችንን አደራ ለመጠበቅ ደግሞ ብዙ ዋጋ ከፍለናል ካሁን በኋላም ዝግጁ ነን እኔ እኮ የእናንተ ጉዳት ህመም ሳይገባኝ ቀርቶ አይደለም ግን የኔ ጉዳት ስለሚበልጥ ነው ወርቁን ስጡኝ እምላችሁ አሁን ወርቁን እንድትሰጡኝ ነው አሁን የመጣሁት ምን ማለት ነው ምንድነው የምታወሪው እንደዚህ ስትይ ትንሽ አይከብድሽም ይከብድሽ እሺ እሺ ፍረዱኝ የማን ነው ከባዱ ህመም የኔ ነው ወይስ የእናንተ አንቺ ታውቂያለሽ አያውቅሽ አታውቂ እኛ ነን ታማሚዎቹ ይኸውላችሁ እኔ በደረሰብኝ ከባድ አስገድዶ መደፈር ማህፀኔ ላይ ከባድ የሆነ ጉዳት ደርሶብኛል እና ልጅ መውለድ አልችልም ዶክተሩ አስረግጦ ነግሮኛል ልውለድ እንኳን ብል እሞታለሁ እሞታለሁ እና ታዲያ የማን ነው ከባዱ ሆናል የኔ ነው ወይስ የእናንተ ነው በሉ ፍረዱ ፍረዱ ፍርዱ ለእናንተ ትቼላችኋል በሴትዮዋ ቦታ ላይ ሳስበው በጣም ከባድ ነው አዎ እኛ ወርቁን አጣን በጣም እንደምንጎዳ ብናቀ የሴትዮ ሀዘን ግን ከኛ ይበልጣል አንሰጥሽም ብንላት እንኳ ህሊናችን እረፍት አያገኝም በቃ ደስታችንን ብርሃናችንን እንስጣት ቆይኛ እንዴት ነው እንደላምደ እሱስ ካለኛ እንዴት ነው የሚለምደ አንዳንዴ የማይለመዱ ነገሮች ይለመዳሉ በቃ አማራጭ የለንም መልመድ አለብን
ስሙ ይሻላችኋል። አረ አንሰው ፊትን አፈልገውም እንዴ? ቤት መግባት አስጠላህ አይደል? በጣም ቤቱ ጨለማ ነው የሆነብኝ። የት ሄደን? ወጣ ብዬ ነበር ታሜ። ከዚህ በኋላ በቃ ማዘን መተከዝ በቃ ይበቃናል። ወርቁም ቢሆን እናቱ ጋር ነው ሄደው። ለዚህ ቀሪውን እናታችንን አደራ ደሞ መወጣት አለብን። በቃ አግብተን መውለድ አለብን። እሷንም ነፍሷን ማስደሰት አለብን። ልክ ነህ። ካሁን በኋላ መቆዘም ምንም አያደርግልንም። አገኘሃት አንተ? አገኘኋት። ግን አዘነችልኝ እንጂ አላዘነችብኝም። ይቅርታዬን ተቀብላለች። ትጂን በተደጋጋሚ ስደውል ነበር። እስቲ ሌላ ውሳኔ ካልወሰነች እጄ እንትን ልበል። እኔም ቶሎ መወሰን አለብኝ። አንተም ጊዜ አትስጥ። የእኔ ጉዳይ እንኳ ያለቀ ጉዳይ ነው። ባዮን ያንተና ሳውቀኝ እንዴ ትስቲ ላገኛት ቸሪክ ታ ቻ ምን ይያልሽ? ምን ተፈጠረ? ምን ተፈጠረ ትለኛለህ? ምን ያህል ተፈጠረ ነገር አለ? ጭራሽ የወንድም ሲገርመኝ የወንድም ሚስትም ከኛ ጋር ልትኖር ነው? ታዲያ አብረን ብንኖር ምን ችግር አለ? አንተ በህይወት ትቀልዳለህ? ወይ ሁለት ባለ ትዳር እንዴት ነው አንድ ላይ የሚኖረው? ላንተስ ቢሆን አይከብድህ? አይከብደኝም። ምክንያቱም መኝታ ቤታችን ላይ ብቻ ነው። ሳሎኑ ደግሞ ሰፊ ነው። ይበቃል። ተሳስበን በፍቅር መኖር። አሃ ደባል ሆነን እየኖርን በፍቅር መኖር የሚባል ነገር የለም። እሺ ወይኛ ቤቱን ለቀን እንወጣለን፣ አለበለዚያ ደግሞ እነሱ ቤቱን ለቀው እንዲወጡ ታደርጋለህ። ምክንያቱም እኔ ከወንድሜ ወንድሜ ደግሞ ከኔ ተለያይተን መኖር አንችልም። አሃ እንደዛ ነው ነገሩ። እሺ ደባል ሆኖ እየኖሩ እንዴት መኖር እንደሚቻል እናያለን። እሺ ይገርም ነው። ለካ ስራም በልክ ይሰፋል። ምን ለማለት ፈልገሽ ነው? አልገባኝም። እብልሽ ምን ለማለት ፈልጌ መሰለሽ?
بيه ستاتجي قاستاتبي الله ادلا بقى يامربشال باتقالي غردنا يامربشال يالكوش نو ميستنات كن بزو ما يمطنش انت تيو كن من اينت كبرابيس غاطوطرش ما اني تيجي نين كبرابيس غاطوط او انت اندفلك ستوني زم يالكوش يا بالا بيتي وندم ميستنش بيي انجي سيا كبروش يكباششي كبرابيس سيجمر من افالشنا نو انت متتناغري سو بيت دبالو نش غبتش تگنيا اني اندمانم لمني يالغبو تلمني انجي ما اناني تيجي نين لمني يغبوت قوي سرالشالو شي تگنيا ምን ልንሽ ትጭቆኝ ነው? ምን ልንሽ? እንዴት እንደዚህ ታደርጋለህ? እንዴት አሳልፈህ ትሰጠኛለህ? እኔ እኮ ንጋባ ያልኩ ጨቀጭቀስ ለሞድ ነው እንጂ ለማንም ሰው አሳልፈህ እንድትሰጠኝ አይደለም። ቆይ ምንድነው ታሪን ለማን አሳልፈህ ሰጠውሽ? ለማን ነው ተናግሬ ማቀው? ታሪው እንደምን ምስት ፈጥራ ነው እንዴ? አንቺንም ያገባሽ የለም። ለምን እሽ ነው እዚህ ቤት የገባሽው? ቁሙ ቀርነሽ አለች። እቺ ባለጌ እንዴት እንደተናገራለች? የራሷ ፈጥራ ነው ነው ያልኳት። አንቺ ባረጌ ምስቴን እንዴት እንደተናገረች እንዴት ዋልሽልኝ? እንዴት ዋልሽልኝ? እንዴ ምንድነው አይንሽ? አለቀሽ እንዴ? ምን ያስለቅሰኛል? ተንቺ ነበር ማለቴ ቀደም ሲል ቅልቆሰደኝ። እሺ እንደዛ ከሆነ ረቦኛል። ገባለ? መብራት አልነበረም። አሁን ቶሎ ምድርስ ቆንም ገብተራላ መጀመሪያ ይቀር። ትጂ ባክሽ እኔንም ተረጂ። የትም ወንድም የምስተናች እናንተ ተሳስባችሁና ተቻችላችሁ ነው ባክሽ። መቻቻል እየሰደበችኝ እንደፈለገች እየናቀችኝ እየተናገረችኝ ዝም እንድላስ ነው የምትፈልገው? ነው እንደዛ ማለት አይደለም። ገና ለገና ምን ልትናገር ነው ምናምን ይያርሽ እንትናት በይ። ነገሮችን ሁሉ በመልካም ማሰብ በክፋት አለ ማሰብ ባክሽ። ሰላም ለማውረድ ሞክር ራስሽ። ሰላም? አዎ ወይ ሰላም። ሰላምማ የጣፋው ደባል ሆነን መኖር ስንጀምር ነው። እሺ መቼም ሰላም የሚባል ነገር አይኖርም እዚህ ቤት ውስጥ እንዳታስበው። አይደለም ኪችን ውስጥ ገብቶ በስቶብ መስራት ይቀርና ስቶብ አይተሽ አታቂ። ለዛ ነው አጥብቶ መሄድም አታቂ አይደለ? ሰምኛልሽ በጣም እየታገሰሽ ነው። አንቺ ደግሞ ትግስቴን ወደ ፍራቻ ይቀየርሽ ነው ያለሽው። አትፎክሪ ባክሽ። መቼም ቀደም ታሚያቀመሰሽ ጥፊ ቆዳሽንም ቆልሽን ነው አይገፈፈው ነው አይደለ? ምንድን ነው የምታወሩት? ቀደም አይንሽ ይቀለው ታሚ መጥቶሽ ነው? አረ እሷ እንደምታወሩ የተጋነን አይደለም። ምንም ነገር እንዳትይ። ቆይ ወንድሜ እንዴ ቢጠላይ ነው አንቺ ልጅ የሚያነሳው? አይደለም ቆይ ላስረዳህ። አምራት ወዳለ ምናም ስትል የነበረው ለካ ውሸት ነው። እንዴት ሚስቴ ተመታታለ? ያው ለዚህ ለሚስት ብለህ ነው ታላቅ ስለሆንክ ነው። ቆይ ምንድነው ማያ? አንተ ወንድሜ ነህ እኔ እንደምምታት እንደዚህ የምትሆነው? ተነስና በለው እንጂ አንተም ማን ስለሆነ ነው እሱ እንደዚህ የሚደነፋው? ደነስ አንቺ ነሽ እንጂ ደነስ። ሰው ከምታጠይ ብታስታርቂ ምን ትሆኛለሽ? ትሰማለህ? እኔም ብታከብር ኑሮማ ሚስቴን አትመታም ነበር። ያው ለዚህ መንታ ምላስ ሚስት ብለህ መንታ ምላስማ ያንተው አነች። እሺ ኮተታሞች ዝም በይ። ምላስሽ ነሰርፊ ወንድሜ። አንተ እኔ ላይ እንዴት ሆነ አለብኝ? በፍጹም አስቢያለሁ። አመሰግናለሁ። ሰማላ ክብሬን እየገፈፍክ አሳዛኝ አትመስልሽ። እቺ ሚስትን ከሚስቴ ላይ ካላሳረፍክ ነግሬሃለሁ አንላቀቅም። እሺ ምለቅ እንደ ይመስል በጣም ጥሩ እድሜ ልኪን አውቀዋለሁ ወደዋለሁ ምናምን ስትልለት የነበረው ወንድም ዛሬ ትክክለኛ ማንነቱን አሳየ። ያው ሊደበድብ ተጋበዘኩ። የእናቴ ልጅ እንድመታው ነበር የፈለግሽው? አረ አረ ምን በወጣ እቅፍ እንድታረገው ነው እንጂ። እና ታዲያ እሱ ምን ሊያደርግ ነው የመጣው? ሊመታው እኮ ነው።
ይሄ ሁሉ ጣጣ የምጣሽ አንቺ ነሽ። እባክሽ ሰላም አውርጂ ይያልኩሽ ይየለምንኩሽ። ያው ከናቴ ልጅ አጣላሽ። ጭራሽ በእኔ ሆነ ደግሞ ሰማለህ? እንዴት ተመተሽ ዝም ትያለሽ? ለምን አልነገርሽኝም? ዝም ያልኩ ልደብቅ ፈልጌ ሳይሆን ከወንድም ጋር እንድትጋጩ ስለማልፈልግ። ቆይሽ ምንድነው ምክንያታችሁ? አንድ ቤት ውስጥ እኮ ነው የምንኖረው። ብዙ ሊያጋጩን የሚችሉ ነገሮች ይኖራሉ። በዛ ላይ ኪችኑን በጭራሽ እንድትጠቀምበት አትፈልግም። እሷ ምን አገባት? ይሄ ቤት እኮ የኔና ወንድሜ ቤት ነው። ይመለከታታል እንዴ? እንደፈለግሽ መጠቀም ትችያለሽ። ከወንድም ጋር በዚህ ልክ እንድትጋጩ አልፈልግም። ስሚ አንቺ፣ ይህን ምግብ ከመድፋቴ በፊት አውርጂው። ለምንድን ነው የምትደፊው? ደግሞ ማን ስለሆንሽ ነው የምትደፊው? ቆይ አንቺ ምን አይነት ኃይል አውጣ ሰው ነሽ? ገዝተሽ ያስቀመጥሽው አስቤዛ ያለ ይመስል እንደ ልብሽ እያነሳሽ እየሰራሽ ባልሽን መቀለብ ትንሽ አያሳፍርም? ትሰሚኛለሽ? በጣም እየታገዝኩሽ ነው። ብታርፊ ነው የሚሻልሽ። እሺ እባክሽ፣ ባላርፍ ምን አባሽ ልታመጭ? አይገርምሽም? ወይንሽ እያየ ደፋዋለሁ። ልቀቂው! ልቀቂው! በእናትሽ አለቀውም። ልቀቂው! ልቀቂው! እጅ ማትረባ እንዴት እኔም በጥፊ ትመታኛለች። ሰርቃ ልትበላ ስትል እኮ እጅ ከፈንጅ ስለያዝኳት ነው። ደግሞ አትበላትም። ቲጂ ዝም በይ። እንዴት ሰው እንደዚህ ያደርጋል? በምግብ እንዴት ትታያለች? በጣም ነው። ትሰማኛለህ? ከዚህ በኋላችን ሴት የምታሳርፋት ከሆነ አሳርፍልኝ። እምቢ ካልክ ግን ይኸውልህ፣ ማድረገውን አታውቅም። የሰይጣን ቁራጭ ሰይጣን! ምን ሰይጣን? ሰይጣን ብሎ ሰደበኝ እኮ አሰማው። ሰይጣን አለኝ፣ እንዴት ዝም ትለዋለህ? ታዲያ ሰይጣን እየሆንሽ ሰይጣን ብሎ ቢሰድብሽ ምን ይገርማል? እኔ እኮ ሚስትህ ነኝ። እንዴት ታናሽ ወንድምህ እንዲህ ብሎ ሲናገር ዝም ትለዋለህ? እሱን ፈርተህ እኔ ሚስትህን አስጠቃኸኝ አይደለ? አንተም ብሎ ባል ፈሪ ነህ። እሺ ፈሪ። ለካ አፈቅርሻለሁ ምናምን እያልክ ስታታልለኝ ኖርኩ። የውሸትህን ነበር። እውነት እንደምትለው ብትወደኝ ኑሮማ በወንድም ፊትና በሚስቱ ፊት አታዋርደኝም ነበር። ተረጅኝ። እኔ ስለጠላሁሽ አይደለም እኮ ያው የተቆጣሁሽ። ስለምትወደኝ ነው ታዲያ አስመሳይ። ይኸውልሽ፣ እኔ የራሴን ሰው ተቆጥቼ ነገር ላብርድ ብዬ ነው። እባክሽ እኔም በሰው ፊት አዋርደህ ነገር ከምታበርድ ነገሩ ራሱ ባይበርድ ይሻል ነበር። እሺ ቆይ እስኪ አንተ ልጠይቅህ። እኔ አንተን አዋርጄ ሰው ፊት ነገር ላበርድ ነው ብለህ ምን ይሰማ ነበረ? ንገረኝ እስኪ። ይቅርታ፣ በቃ ትቼ። እኔ በዚህ መልኩ አላየሁትም ነበር። ልቀቀኝ በእናት። ዋረድከኝ፣ ሰው ፊት ቀለልከኝ። እንደ እኔ ሀሳብ ግን በሰላም ይህን ቤት ለቀን ብንወጣ ወይ ነው። ለቀንማ እንወጣ። ለቀን ወጣ ማለት እኮ አላማዋን አሳካንላት ማለት ነው። ይሄ ደግሞ በፍጹም አይሆንም። እሺ ቆይ ታዲያ እንዴት ነው ከዚች አውሬ ሴትዮ ጋር አብሮ መኖር የሚቻለው? በጣም እኮ ነው የሚከብደው። የኔ ውድ፣ ይህንን ነገር እኮ እዚህ ከመምጣትሽ በፊት እኮ ነግሬሻለሁ። በቃ እሷ አላማዋ ከዚህ ቤት እንድንወጣ ነው። እኛ ደግሞ አንወጣም። ይሄ ቤት አደራ ነው። በቃ የእናታችን አደራ ነው። እሺ ደግሞ አትጨነቂ። የኔና የወንድሜ ነገር እያስጨነቀኝ ነው። ያ ሁሉ ፍቅራችን የት ገባ? በዚህ ፍጥነት ወደ ጥላቻነት እንዴት ተቀየረ? ምን አይነት ሰይጣን ነው መሀላችን የገባው? ሰይጣኗ የእሱ ሚስት ናት? የኔ ሚስት ናት? ከሁለቱ የት ይሆኑ? አረ ፈጣሪ ሆይ ለምን ይሄን ለማድረግ ፈለግ? እባክህ ጌታዬ። እባካችሁ እናንተ እንኳን ከእሷ ተሽላችሁ ተዋት። ኧረ እኛ ትተነዋል፣ አንተ አትጨነቅ። ምንድን ነው መተው? እንደዚህ በቀላሉ አልተዋትም፣ በጭራሽ አልተዋትም። አንተ ደግሞ ነገሩን አታርዝመው። ና ገብተን ምሳ እንስራ። አዎ
እስኪ ስሪ እኔም ረቦኛል አብረን እንብላ የኔ ሚስቴ ቤት ሰራተኛ አይደለችም ከፈለክ ያቺ ሚስቴን አሰራት እሺ ነይ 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 በቃ ተከራከረኝ ወንድምን በዚህ ደረጃ ልትናገሩ አይገባም እና እንደ ልጅ አዝየው ባንቀልባ ሹሩ ልበለው ታው ወንድም እኮ ከራሱ በላይ ነው የሚወደ እሱ ምንም ቢናገረ አንተ በዚህ በንቀት ልትናገሩ ግን አይገባም ይድሩ ፍቅራችሁን አስ ያቺ ሰይጣን ሴት እዚህ ቤት ከገባች በኋላ እኔና እሱ ወንድማማቾች ሳንሆን ጠላት ነን በቃሽ ተረጋጋ አሁን እርቦኛል የሚበላል ስራ ወንድምን በዛ ይበለ ከነሱ አስቤዛ እንዳነኪ እኔ ምግብ ይዤ እመጣለሁ ወንድሜ አንተ ወንድሜ ብቻ አይደለህ ያደራ ልጅም ጭምር ነህ እኔ ያለ አንተ ያለ እኔ እንደማን ኖር ታውቃለህ እባክህ ሰላም እንፍጠር ይኸውልህ እንደማንኛውም ሰው እናንተ ጀርባ ለጀርባ ተሰጣጥተን ተኮራርፈን ነው ተንባት እንጂ ለምን ሰላም እንፍጠር እባክህ ሰላም እንፍጠር ያልከው ነገር እኮ ትክክል ነው ግን ያቺ ሴት ክፉ ሴት ናት እኛ ከዚህ ቤት እንድንወጣ ነው የምትፈልገው እንዴት ነው ልንስማማ ምን እንችለው? መጀመሪያ እኔ እናንተ ሰላም እንፍጠር። ከዛ እነሱ ወደ ሰላም ማምጣት እንችላለን። ያልከው ነገር ላደርግ ዝግጁ ነኝ። እሺ፣ አመሰግናለሁ። አሁን ደስ ያለኝሽ? እንግዲህ በሰላምና በፍቅር ለመኖር ይቅርታ መጠየቅ ይኖርብኛል። የትም ስሜታዊ ሆኜ እጄን አስጨብሻለሁ። በጣም ይቅርታ። ይቅርታ አድርጌላለሁ። እኔም ያጠፋሁት ነገር ካለ በጣም ይቅርታ። አመሰግናለሁ ወንድሜ። አንተንም ሳላስብ አስቀይሜያለሁ። በጣም ይቅርታ ወንድሜ። አንተ ምንም አላደረክም። ይቅርታ መጠየቅ ካለብኝ እኔ ራሴ ነኝ ይቅርታ መጠየቅ ያለብኝ። እንደፈለክ ብትሆን የፈለከውን ነገር ብትደኝም አንተን ቀና ብሎ ማየት አልነበረብኝ። በጣም ይቅርታ አድርግልኝ። ትግስት፣ ያንቺ ይቅርታ ያስፈልገኛል። በጣም ይቅርታ። ችግር የለውም ይቅር ብዬሻለሁ። ካሁን በኋላ በፍቅርና በደስታ ነው መኖር ያለብኝ። እኔ ጋም ደስ የሚል ዜና አለ። ምንድነው ነገርና? የትም ነፍሰ ጡር ናት። ምን? እኔ አላምንም። እንኳን ደስ አለሽ። እንኳን ደስ አለ ወንድሜ። እንግዲህ አጎት ለመሆን ተዘጋጅ በደስታ። እና ምን አማረሽ? ምንም አላማረኝ። አረ ትንሽ ግን ደስታችሁ ይበዛል መሰለህ? ምን ሆነሻል ትጂ? እኔ ወንድሜም እኮ ልጅ እንድኖር በጣም ነው የምፈልገው። ነፍሷን ማረውና እናታችን ራሱ አያት አርጉኝ እያለች ነው። አያት ሳትሆን የሞተችው። ማርገዝ ግን እንደዚህ ያስከብራል ብዬ አንድም ቀን አስቤ አላውቅም ነበር። ያስከብራል እንጂ እንዴት ያስከብራል? ልጅ ማለት እኮ ትልቅ ገጸ በረከት ነው። ስለዚህ እሷ ስላረገዘች እኔ ደግሞ ስላላረገዝኩኝ በእናንተ አይን እኩል አንታይም ማለት ነው። ምኑን ከምኑ አገናኘሽው ደግሞ? አንቺም እኮ ፈጣሪ ያለቀን ታረግጃለሽ። አይ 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 እንደሷማ እኔንም ልታከብሩኝ አትችሉ። አይቶ ይከፋታል ምናምን ብላ አስበህ ከሆነ አይሰማኝም። እሺ በማርገዝሽ በጣም ነው ደስ ያለኝ። አመሰግናለሁ። አንቺ ስዴት ነው አላሰብሽበት? ቢያለን እንጂ መሞከር ከጀመርን እንኳን ቆይተናል።
ምንድን ነው ችግሩ? ካንቺ ነው ወይስ ከሱ? ዶክተር ሰላም ማከራችሁ? አማክረን ነበር። ግን ማናችንም ላይ ችግር እንደሌለ ነው ይነገረን። በር እየተንኳኳ ነው ጓደኛዬ ነች ክፈችላት። ትርሲት እንዴት ነሽ? እንዴት ነሽ ጓደኛዬ? ታውቂያት የባለቤቴ ወንድም ሚስት ነች። ትርሲት የትም ውጥይ በሉ በቃ እናንተ ተጫወቱ፣ እኔ ልግባ። ጓደኛዬ ጉድ ሆነናል። እቅዴን ሁሉን ያከሸፈችብኝ ይሁን ይሳላረግዝ እሷ አርግዛ የቤቱ አናት ሆናለች። ወይ ጓደኛዬ ትልቅ መከራ ውስጥ ነሻ። አሁና ገና ካሁኑ እሷን መንከባከብ እኔም ማንገብገብ ጀምረዋል። እመኚኝ ስትወልደው ደግሞ ወይ ከቤት ያባረሩኛል ወይ ደግሞ የልጃቸው ሽንት ጨርቅ አጣቢ ነው የሚያደርጉኝ። አይዞሽ ትጂዬ፣ እኔ ከጎንሽ ነኝ፣ ሀሳብሽ እናሳካዋለን። እሺ ምን ምን ምንድን ነው ምን ሀሳብ አለሽ? አትወልዶ የትም እንዴት ነው ታዲያ? ልጁ ጨዋታ ጀመር? ቀላል ጀመረ። አንተ ለብቻ አትብላ፣ እሷንም አጉርሳት እና ደግሞ ምን አማረሽ ምናምን ይባላል። እሱስ ልክ ነህ። ታውቃለህ የኔ ሚስት ይሄ አማረኝ አትልም። ከአማረሽም ደግሞ እኔ ባለሽ እስካለሁልሽ ድረስ ምንም ጠይቂ። ምን ነው ራስህን ብቻ ተጠየቅላክ? እኔ መጉት እኮ አለ ጠይቅኝ። እናንተ ብቻ ዝግጁ ነው፣ እኔ ጠይቃቸዋል። ምን አማረሽ? ለጊዜ ምንም አላማረኝ ቢንጂ ቆየ። ምን ብር ነው የምሰጥሽ? ያስቤዛ ነው አይደል? ያለ ምን ሊሆን ይችላል? እንዴ ትላንት አይደል እንዴ 5000 ብር ሰጠሁሽ? አንተ ትንሽ አታፍርም እንዴ? 5000 ብር ነው የሰጠሁሽ ብለህ ስታወራ በዚህ ኑሮ ውድነት 5000 ብር ለሁለት ቤተሰብ በሁለት ቀን ነው እሺ የሚያልቀው? ከቀናት በፊት ደግሞ 7000 ብር እንደሰጠሁሽ አስታውሳለሁ። ምንድን ነው ታዲያ? አንተ አስታውስ፣ እኔ ግን ረስቼዋለሁ፣ ትዝም አይለኝም። ስለዚህ ነገ ብሩን እፈልገዋለሁ። በዚህ ሁኔታ አይፈልግ ወደህና ፈቅደ መሰለኝ ሁለት ቤተሰብ አንድ ቤት ውስጥ እንዲኖር ያደረከው። ብር እንኳን ባይኖርህ ጠዋት ምን አስቀምጥልኝ እና ሂድ። እሺ አልሳሳትም። አሁን ክትትል ብላ ሄዳለች። ተመልሳ ስትመጣ ምሳ ሰርቼ ልሻለሁ ብዬ ምግቡ ላይ ጨምሬ እሰጣታለሁ። እሺ። በር ተንኳኳ፣ መጣች መሰለኝ። በቃ እደውልልሻለሁ። ቻው ቻው። እንዴት ነበር? በጣም ጥሩ ነበረ። ልጅሽም ጥሩ ጤንነት ላይ ይገኛል ብለውኛል። ያው እኔ ደግሞ አንቺን የመንከባከብ ግዴታውም ኃላፊነቱም ስላለብኝ ቆንጆ ምሳ ሰርቼ ይልሻለሁ። አመሰግናለሁ የእኔ ቆንጆ። እንደውም በጣም እርቦኝ ነበር። በይ በይ ተነሽ፣ ልጃችንንም አታስርቢ። Thank you.
አንቺ ምን ያርክሽ? እንዴት ያርጋለሽ? ሰው በዝሪክ እንዴት ይጨክል? ምን አደረኩ ደግሞ? የትን ታማው ሆስፒታል ያደረ እንዴት ዝም ትይልሽ? እና እንዴት እሱን እኔ ላቀ ይችላልው አብርና እንዴ ያደር ነው? እንዴት አደረራችሁ? እንዴት ናታውን? በጣም ደህና ናት። እግዚአብሔር ይመስገን። ተርፋለች። እንኳን ተረፈች። ፈጣሪ ይመስገን። በጣም ጨንቆኝ ነበር። ጽንሱ ደህና ነው? በጣም በጥሩ ሁኔታ ላይ ነው የሚገኘው። ስጋት እንዳይገባ አሁን የመጣሁት ዛሬ ስለምትወጣ ልብስ ይዤላት ልሄድ ነው። በቃ ይዘና አብረን እንሄዳለን። ተነሽ፣ አብረን ደርሰን እንመጣለን። እናንተ ከሄዳችሁ ይበቃል። የምን ማጨብጨብ ነው? አልኩሽ እኮ ትርሲት። ቆይ ምን ብለሽኝ ነበር? ጽንሱ ይጨናገፋል አላልሽኝም? ይሄው እሷ ታማ ሆስፒታል ገባች፣ ግን ጽንሱም እሷም በጣም ደህና ናቸው። ምን ማለት ነው ተረጋጊ ማለት? ሌላ ምን? እኔ በጣም ነው የተናደድኩት። ይኸውልሽ፣ ለማንኛውም አሁን ሌላ መፍትሄ አስቢና ደውለሽ አሳውቂ። ብታይ እንዴት ጨንቆኝ እንደነበረ። ምን ነው? ምንድን ነው ያስጨነቀ? አጎት ለመሆን ጓጉቼ እኮ ቀን እየቆጠርኩ ነበር። ደውለ ስትነግረኝ የት አባት ይልቀዋል። እኔ ለራሱ ልጅ የሆነ ነገር መስሎኝ በጣም ደንግጬ ነበር። ዶክተሩ መጥቶ ደህና እንደሆነ ሲነግረኝ በጣም ነው ደስ ያለኝ። ግን ምንድን ነው የሆነችው? ዶክተሩ አልነገረኝ። አይ ቀለል ያለ ነገር ነው፣ የምግብ አለመስማማት ነው። አይ ተከታተላት። ደግሞ ከባድ ስራ መስራት የለባት። አይ ከባድ ስራ እንኳ ሰራ፣ ዶክተሩን ደግሞ በደንብ ነግሯታል። እኔ የምልህ ታሜ፣ አንተና ትዕግስት ግን ስለ ልጅ ማለቴ ተነጋግራችሁበት ታውቃላችሁ? አውርተናል። ደግሞ መድኃኒትም ካቆመች ቆይታለች። ለምን እንዳልተሳካ ግን አላወቅም። እና ዶክተር ማማከሩ አይሻልም? እስኪ ይህን ወር አይተን ካልተሳካ ግዴታ ነው። አንቺ ልጅ ደስታሽን ከባልሽ ጋር ስታጠቢ ብቻሽን ልጨርሽ ነው እንዴ? ምንም አታስቢ ጓደኛዬ፣ ይሄ ደስታ አያልቅም። አስበሽዋል ታሜ ሲመጣ ይህንን ወረቀት ሲያይ እንዴት ደስ ሊለው እንደሚችል። በይ በይ ደስታችሁን ተቆጣጠሩት፣ እኔ ልሂድ። በጣም ደስ ብሎኛል። እንደተነጋገርነው ግን ደውይልኝ። እሺ ቆንጆ፣ እደውልልሻለሁ። ቻው። ኧረ ትጂ፣ ምንድን ነው የዛሬ ደስታሽ እኮ ለየት አለብኝ። ምንድን ነው ንገሪኝ እንጂ። እንዴት አይለይ፣ ለመደሰት ዝግጁ ነህ? ውጩ በል። አዎ ዝግጁ ነኝ። ምስቴር እርጉዝ ናት። እንኳን ደስ አለሽ። ደስ ብሎኛል በጣም። እንኳን ደስ አለ። ውዱን ባሌ የልጅ አባት ማድረግ ነበር ህልሜ፣ ተሳካል። በጣም ደስ ይላል። የምር ደስ ብሎኛል። አመሰግናል።
አሁን ደግሞ እኔ ተራ ነው። ምንድን ነው ደግሞ እንቺ ተራ? ያማረሽን ፍልፍል ጣፋጭ አረጋግ ይሰርች ይላበላሽ ነው። ምግደረደር እንዳይመስልሽ። እሺ ስሪልኝ። እንዳያሳስብሽ 30 ደቂቃ ፈጅብኝ። እሺ እንደዛ ከሆነ መታጠቢያ ቤት ደርሼ መጣሁ። ታየኩ ህልማችን ለምኞታችን ተሳክቶ ያንተም ልጅ የኔም ልጅ ቤቱ ላይ ሲቦርቁና ሲደሰቱ አቤት ያምናገኝ ደስታ። ደግሞ እኮ የሚገርም ነገር ሁለቱም ካረገዙ በኋላ ተግባቡ። እጅና ጓንት የምር ይገርማል። እኔ የምልህ ቤቱ ሰላም ሲሆን ለካ አምሮ ረፍት ያገኛል። ቀላል እስቲ ና ከፍተን አንድ ቡና አስፈልጠን ፏፏን እስቲ ላይ ያመንብ። እንዴት ነው ይጣፍጣል እንዴ? በጣም አታይም ያጣጣምኩት። በቶሎ ቶሎ ቢና ልጨምርልሽ። አረ እኔ ይበቃኛል። ባይሆን አንቺ ምድሽን ታጠቢና ነይ እንብላ። ውይ እኔ አሁን ቅርብ ሰዓት ነው የበላሁት። እኔ እንኳን ጠግቤያለሁ። አረ አሁንም አይነስ አለ? ቀድም ይጠራ ነበር አሁን ደግሞ ዘግቶታል። አንቺ ክፉ ህልሜን ገለሽዋል። ገለሽዋል እንዴ? ታምራት ምን ይሆንክ ነው? ተለቀቀ እንጂ የማል እንዴ? ምን ሆነ ነው? ተረጋጋ በቃ እንጂ ምንድነው? ወንድሜ ምስትህ ያልታወቀባት ክፉ ሰይጣን እርግጠኛ ባልሆንክበት ነገር ተናግረ በኋላ እንዳንተዛዘብ። እኔም ትጂ ሙሉ ለሙሉ እርግጠኛ ነኝ። እስቲ እርግጠኛ የሆናችሁበት ነገር ንገረኝ። ትጂ ከመታመሟ በፊት ፍርፍር አማረኛለች፣ ከዛ እኔ ጋር ሰራውልሽ ብላ ተነስተ ሰራች። ከዛ አብረን እንብላት ስትላት አይ ብላ አብራት እንኳን መብላት ይቀርና አብራት እንኳን ቁጭ አላለች። እና ፍርፍር ስሪልኝ ስትላት ስለሰራችላት ነይ አብረን እንብላ ስትላት አልበላም ስላለች ነው የሁሉ ድንፋታ መጥቶ እስከ ማነቅ የደረስከው? በእርግዝና ጊዜ መዋጥ የሌለበትን መድኃኒት ከምግብ ጋር ውጣለች ነው የሚለው። አሁን ሳትቀበል? አሁንም አልገባኝም። አንተ ገባህም አልገባህም እኔ በራሴ እጅ አንቄ ከምገላት ከዚህ ቤት ውልቅ አርግልኝ። እስኪ ይህንን ቃል ድገመው። ነገርኩ። ደስታይን ላጨለመች ለወንድሜ ሚስት አይደለም ለአንተም የሚራራ ልብ የለም። ታምራት ውጣ! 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 ያ አንቺ የተረገምሽ የኔን ጽንስ አጨናግፈሽ አንቺ በሰላም የምትወልጂ መስሎሻል? ፈጣሪ እንደ ሰው አይደለም፣ ሁሉንም ያያል። እሺ ሁሉንም ነገር ልቦናሽ በደንብ አድርጎ ያውቀዋል። አንቺ ዝም ብለሽ ሂጂ። አየሽ ይሄን ድርጊትሽን አውቆ እንኳን ባልሽ እንኳን አልተከተለሽም። አንቺ ዳብሎስ ምነው እያዘንክላቸው ባልሆነ? Thank you.
የኔ ቆንጆ ሰርፕራይዝ አለሽ። እንዴነሽ እንዴነሽ ደናኒ አጣም ከዚህ ቤት ጥርቅ ብላ ሄደሽ እኮ አዱኝ ተሳክቶልናል። እኔ በቃ ላምበኩም በቃ ሄዱ ሁለቱም ተያይዞ ሄዱ። ቤቱ እንዴት እንደሰፋኝ ማለት በቃ አልገባሽም። ወደዛ ወደዚህ ስለያልኩት ኮንዲሰርሽ ጓዴ ይሄ አንቺ ሀሳብ ነው እና በጣም ደስ ብሎኛል። ምን ላምጣልሽ? ሻይ ቡና ምን አልፈልግም። ይቻላል እሺ፣ እናውራ በነፃነት እናውራ በቃ እሺ። የደረቀን ተቀቀቀ። ሁለታችሁ እንዳትለዩ አደራ አደራ እላችኋለሁ። የደረቀን ተቀቀቀ። ሁለታችሁ እንዳትለዩ አደራ አደራ እላችኋለሁ። ሰሚኛለሽ? አንቺና ትርሲት ያደረጋችሁት ነገር በሙሉ አውቄያለሁ። ልጅም እንዳለሽ አውቄያለሁ። ወደ ህግ አሳልፌ ከመውሰድ በፊት የምልሽን ነገር ታደርጊያለሽ። የት ነው የምሄደው? እሱን ነይ። ምን እያደረክ ነው አንተ? ምስቴን ምን አደረካት? መጀመሪያ ተረጋጋና ስማኝ። ስለምስቴ ከመጀመሪያው ጀምሮ ስላደረገችው ሴራ ማወቅ አለብህ። ደግሞ ስለምስቴ ምን ልነግረኝ ነው? አትንገረኝ፣ አልፈልግም። እኔ አንተን ልጠብቅ ነው ወንድሜ። ምን ሆነሃል? ንቃ እንጂ። ቆይ ቆይ ቆይ፣ ከገደልከኝ በኋላ ነው እንደምጠብቀኝ? አንተ እኔን ለማዳን እንደመጣው? ቆይ አንተ እንዴት ነው እውነቱን ማየት ያቃተ እንዴ? ሚስት እኮ እኔ እናንተ ልታጣላ ብዙ ነገር አድርጋለች። እኔን ከዚህ ቤት ለማስወጣት እኛን ከዚህ ቤት ለማስወጣት ብዙ ነገር አድርጋለች። ለምንድን ነው ይሄ ማይታየ እንዴ? ለምን እኔን አሰማም? እኔን ካለምን ትዩ ከሷ መስማት አለብህ። ታምራት፣ በትዕግስት ሴራና ተንኮል ምክንያት እናንተ እንዳትጋጩ ብዬ ብዙ የደበኳችሁ ነገር አለ። ታሜ ሆስፒታል የገባው ጊዜ ራሱ እሷ ነበረች ከምግቢ ጋር ቀላቅላ መድኃኒት ሰታኝ ነበር። እኔ አላምንም። ቆይ ምን እያልሽ ነው? ይሄ ቀላሉ ነገር ነው። እቺ ሴት ብዙ ከባድ ነገር አድርጋለች። በጣም ክፉ ሴት ናት። ትዕግስት እርጉዝ ሳትሆን ነበረ የእርግዝና ወረቀት ከጓደኛዋ አሰርታ ያሳየችክ። ኧረ አታወዛግብኝ። ቆይ አንቺ እንዴት አወቅሽኝ? ባላደረኩት ነገር ስወነጀል እና ከቤት ስወጣ፣ በፊትም ደግሞ ጠራጠራ ስለነበረ መከታተል ጀመርኩኝ። ከዛም በኋላ ልጅ እንዳላት አወቅኩኝ። ከዛ በልጁ አስገድጄ እንድትናገር አደረግኩት። ይህን ካላመንክ ደግሞ ከገዛ ጓደኛዋ እውነቷን ትሰማለህ። እውነት ነው? አዎ እውነት ነው። በመጀመሪያ ባልሽን ለማሳመን የውሸት የእርግዝና ወረቀት አሰርተን ለባልሽ ትሰጫዋለሽ። እሺ፣ ከዛስ? ከዛ በኋላ የወር አበባሽ እስኪመጣ እንጠብቃለን። እሺ፣ የወር አበባይ መጣ፣ ከዛስ? የዛኑ ቀን የትም ምግብ ሰርታ እንድታመጣልሽ ታደርጊያለሽ። ከዛ በኋላ ከትንሽ ሰዓታት በኋላ ያመመሽ መስሎሽ ትንፈራፈሪያለሽ። የወር አበባሽ ልብስሽ እንዲነካው ታደርጊያለሽ። እሺ፣ ከዛስ በኋላ ምን? ከዛ ባልሽ ለሕክምና ወደ እኔ ይዞሽ ይመጣል። በምግብ መመረዝ ጽንሱ እንደተጨናገፈ መርዶ አረደዋለሁ። ከዛ ወዴት ሄደ? ምግብ ሰርታ ወደ ሰጠችኝ የትም ተብዬዋ ሴትዮ ነዋ። ያኔ ታዲያ የመጨረሻው ጦርነት ይጀመራል አይጀመርም? የሚገርም ሀሳብ ነው። በእናትሽ ለዚህ ሀሳብሽ ጨብጭኝ። በጣም በጣም አድናቂሽ ነው።
ታሚ መጣ እንዴ? ታሚ መጣም እኮ ያለችኝ ድንገት። እቺ መሰሪ ገላታለሁ። Thank you.